እሺ ከተነተ ሶሺ መሰናክል ተወዳዳሪና ነገ ፍጻሜ ውድድር ይጠብቃ። ሶሺ መሰናክል ውድድር እንዴት ጀመርክ? እንግዲህ ያው 3000 ሜትር መሰናክል የጀመርኩት አጋጣሚ ከገጠር ነው። ማለት በፊት ቀጥታ ነበር 3000 ሜትር መሰናክል የለም ነበርና ገጠር ላይ ሲጀምር ከዛ መጀመሪያ ሲጀምር በ3000 ሜትር ቀጥታ ጀመር ከዛ ወደ ዋና ከተማ ወደ አዲስ አበባ ስመጣ ከዛ አዲስ አበባ ላይ መሰናክል ሆነ ከዛ ያው በ3000 ሜትር መሰናክል ሲሆን እንዳልንም ወደ መሰናክል ቀጠለ ማለት ነው። ብዙ አትሌቶች ሳናገራቸው 3000 መሰናክል እንደሚፈሩት ይናገሩ ነበር። አንተስ ውድድሩን እንዴት አገኘው? ያስፈራል? እኔ ደስ ነው የሚለኝ። እኔ የጀመረበትም ስለሆነ ይሁን አላቀም ብቻ 3000 ሜትር መሰናክል በጣም ደስ ነው የሚለኝ። ካደስተኛው ነኝ መሰራለት ትሬኒንጉንም እና ዛል ፈራውም በጣም ደስ ነው የሚለኝ። ፍልሌ ስለሆነ አላቀም ብቻ ወደፊት ራሱ ጥሩ በቃ የተሻለ ሰዓት ለመሮጥ ትልቅ ታርጌት እና አላማ አድርጌ ነው ሰራ ከኮች ጋር ማለት ነው ተሾመ ጋር እና ስኮች ካለም የተሻለ ሰዓት እንደምሮጥ እርግጠኛ ነኝ። ወደፊት ዘንድሮም እግዚአብሔር ይመስገን አሪፍ ሰዓት ነው ዳይመንድ ሊግም በልቻለሁ እና ከዚህ በኋላ የተሻለ እንደ ኬንያዎቹ ጥሩ ሰዓት ለማስመዝገብ እንግዲህ ከእግዚአብሔር ጋር ጠንክሬ እሰራለሁ። ሶሺ መሰናክል እንግዲህ ኢትዮጵያ ረጅም ጊዜ የተሳትፎ ታሪክ አላት፣ ግን በሜዳሊያ ስኬት ብዙም ስኬታማ አልነበረ። ማን በወንዶች አንድ የኦሎምፒክ ሜዳሊያ ብቻ ነው ያገኘ ነው። በዓለም ሻምፒዮና ደግሞ ምንም አይነት ሜዳሊያ አልተገኘም እና ዘንድሮ ደግሞ አንተ በአመት ውስጥ ጥሩ ውጤት እያሳየ ኢትዮጵያ ሪከርድ ራሱ ሁለት ጊዜ ለመስበር ችላል፣ ዳይመንድ ሊግም አሸንፋል እና ወደዚህ ወደ ዓለም ሻምፒዮና ስትመጣ ምንድን ነው ጠብቀ የመጣው ከውጤት አንጻር? እንግዲህ ያው በውጤት አንጻር በትሬኒንግ ደረጃም አሪፍ ሰርተናል። የተሻለ በቃ ጓደኞቹ ጋር ቲም ስፒሪት ሆነን ነው ዘንድሮ ከበፊቱ የተሻለ ትሬኒንግ አድርገናል እና እንግዲህ ከዚህ ውድድር የምንጠብቀው ውጤት አለ። ከእግዚአብሔር ጋር የተሻለ ለሀገራችን ታይቶ የማታወቅ ነገር ለማሳየት ጥረት እናደርጋለን። ያው እንግዲህ የተቻለውን አድርገን የምንፈልገው ውጤት አለ፣ እሱን ለማግኘት ያው እንጥራለን ብዬ አስባለሁ። የዘንድሮ ውጤት በጣም ወጥ በሆነ ሁኔታ እየተሻሻለ እየተሻሻለ ነው የመጣው እና ያለ መሆኑ ረድቶኛል ብለህ የምትናገረው የምታስበው የተለየ ነገር አለ? እንግዲህ አሰልጣኝ ነው እንግዲህ ዋናው መሰረቴ። የ2019 የዚህ ስኬት ሁሉ ባለቤት አሰልጣኝ ነው። ማታ ጠዋት ከኔ ጋር አብሮን በመሄድ የተለያዩ ትራኮች ቴክኒክን በማሰራት የተሻለ ውጤትና የዳይመንድ ሊግ ባለቤት እንደሆነ የረዳ እግዚአብሔር ይመስገን አሰልጣኝ ነው የተሾመ ማለት ነው። ክለብ ምንድን ነው? ኢትዮጵያ ወጣት ስፖርት አካዳሚ ይባላል። እዛው አካዳሚ ውስጥ ነው ያለው? አካዳሚ ውስጥ ነው። አራት አመት ቆይታ አካዳሚ ውስጥ ነው። እሺ፣ አመሰግናለሁ። ነገ ፍጻሜ ውጤት መልካም ድል። እሺ፣ አመሰግናለሁ።